ሰላም ጤና ይስጥልን ያስሜ ኢንፎቴክ ዩቲዩብ ተከታታዮቻችን በዛሬ ቪዲዮ እንዴት አድርገን የቪዲዮአችን መግቢያና መውጫ ወይ ኢንትሮ አንድ አውትሮ የምንለው ነገር እንዴት አድርገን ያለ ምንም ሶፍትዌር ኮምፒውተራችን ላይ ሳንጭን እንዴት አድርገን 1 ደቂቃ ወይ ደግሞ 1 ደቂቃ ወይ 2 ደቂቃ ባልሞላ ውስጥ እንዴት አድርገን ኦንላይን ማዘጋጀት እንዳለብን ነው ማሳያችሁ። በጣም የሚያምር አውትሮ ወይም ኢንትሮ እንዴት እንደምንሰራ አሳያችኋለሁ። ተከታተሉን። በመጀመሪያ ብራውዘራችን በመክፈት ማንኛውም ብራውዘር በመክፈት ጉግል ላይ ምን ብለን እንጽፋለን ፓናዞይድ ብለን www.panazoid ብለን panazoid.com ብለን እንጽፋለን። እዛ ኢንተር እንላለን። ከዚህ ውስጥ በጣም ብዙ ቴምፕሌቶች ኢንትሮ ወይም ደግሞ አውትሮ ኮሌክሽን ስብስቦች በጣም ብዙ ይመጡልናል። ከነዚህ ውስጥ ለሳምፕል ያክል ወደ 12 የሚሆኑ ቴምፕሌት ፈርስት ፔጅ ላይ የመጀመሪያው ፔጅ ላይ ተደርድረው እናገኛለን። ከነዚህ ውስጥ መርጠን መስራት እንችላለን። ነገር ግን በጣም የተሻለ ለመስራት ከፈለጋችሁ ሞር ክሬቲሽን የምትለውን ስንነካተኝ በጣም ብዙ የሆኑ ቴምፕሌቶች አሉ፣ ኦንላይን ናቸው። እነዚህን በመምረጥ የምንፈልገውን በመምረጥ መስራት እንችላለን። ስለዚህ ለዛሬ ለሳምፕል እናንተ ለማሳየት ያክል ለችን ብነካትኝ ለምሳሌ እኔ ራሱ ለመምረጥ ተቸገርኩኝ። በጣም የሚያምር ቴምፕሌቶች አሉ። ስለዚህ እችን ነካውን አሁን ሴንስ ኢንትሮ ሚል እነካለሁ። ይሄን የራሳችን ኢንትሮ ወይ ደግሞ የራሳችን ስም ማስገባት ስንፈልግ ከዚህ ላይ ብሉ ኦፕን የምትለውን ነገር እንነካታለን። ኦፕን እንላለን። ሎድ ያደርግልናል። በምንነካበት ሰዓት ሎድ ያደርግልናል። ይሄ ወርክ ስፔስ ነው የሰራነውን። ይሄ ከርሰሩ የሚንቀሳቀሰው ይሄን የሰራነውን ነገር ሳምፕል የሚያሳየን ፔጅ ነው፣ ወርክ ስፔስ ብለን እንጠራዋለን። ስለዚህ ይሄን ማየት ስንፈልግ ዲስፕሌይ ወይም ቪዲዮ ምን አይነት ነው የሚለውን ማየት ስንፈልግ ከዚህ ላይ ፕሌይ እንለዋለን። ፕሌይ እንለዋለን። ይሄን የመሰለ ቪዲዮ ይወጣልናል፣ እኛ እንሰራለን ማለት ነው። ስለዚህ ወደ ራሳችን ከስተማይዝ ማድረግ ስንፈልግ ከዚህ ፕሮጀክት ሚላለ ሚኒዎች አሉ፣ የተለያዩ ዝርዝሮች ሚኒዎች አሉ። ሚኑ የሚለውን ስንነካ ሚኑ ዝርዝራል ኒው ፕሮጀክት ሚላለ። ይሄን ፕሮጀክት ስንነካው ኒው ፕሮጀክት አዲስ ፕሮጀክት መስራት ስንፈልግ ኒው የሚለውን እንነካለን። ሎድ ከዚህ በፊት የሰራነው ነገር ካለ ከኮምፒውተራችን አፕሎድ ያደርግላል። ኒው ፕሮጀክት አዲስ ስንፈልግ ይሄን ኒው ብለን የፈለግነውን ፕሮጀክት ከዚህ ማስገባት እንችላለን። ሌላ ከዚህ በፊት የሰራነው ነገር ካለ ከኮምፒውተራችን አፕሎድ ከኮምፒውተራችን ሎኬሽኑን ነው የሚያሳየና ከፈለግንበት ቦታ ያስቀመጥነው ካለ አምተን ኦፕን እንመርጠውና ሎኬሽኑን እንመርጥና ኦፕን እንለዋለን፣ ያስገባልናል። ሌላው የሰራነውን ነገር መጨረሻ ላይ ፋይናላይዝድ አድርገን ሴቭ ማድረግ ስንፈልግ ከታች ሴቭ የምትለውን በተን እንጫናታለን ማለት ነው። ባክ እንለዋለን ወደ ራሳችን ወይ ደግሞ መጀመሪያ የመረጥነውን ለመስራት ማለት ነው። ከዚህ ላይ ቤዚክ ሚል አለ። ቤዚክ ላይ የምናስተካክላቸው ሴቲንጎች ብዙም የሉም። ነገር ግን ሪዞሉሽኑን በምን ያህል ሪዞሉሽን ይሁን ይሄ አውትፑት መጨረሻ ላይ ኤክስትራክት ዳውንሎድ በምናደርግበት ሰዓት ኳሊቲው የቪዲዮ ጥራታችን በምን ያህል ፒክስል ይሁን የሚለውን የምናስተካክለው ነው። ቪዲዮ ሪዞሉሽኑ ምን ይመስላል? ከዚህ 1080 ነው ያለ እስከ 4K ድረስ በጣም አሪፍ የሆነ ኳሊቲ እንዲወጣልን ከፈለግና 4K ድረስ 2K ማለ ይሄን መርጠን ኦኬ ብለን መጨረሻ ላይ አውትፑቱ ይሄን ይመስላል ማለት ነው። ለዛሬው ግን ከኮኔክሽኑ አንፃር 1080 ሚሊዮን መረጥኩኝ። ፍሬም ሬቱ 30 እና 60 ሚል አለ። አብዛኛው ለዩቲዩብ ሪኮመንድ የሚደረገው 30 ፍሬም ሬት ነው። ስለዚህ 30 አደረግነው። ሌንግዝ በር ሰከንድ ሚል አለ። ይሄ ሌንግዙ ቪዲዮ ከዚህ ጋር ሲያጫውትልና ምን ያህል ሰከንዶች ይቆይ የሚለውን ነገር ነው። ራሳችን መጨመር መቀነስ እንችላለን። ከዚህ ጋር ቪዲዮዎችን ኤዲት በተን አለ። ቁጥር የፈለግነውን ቁጥር አስገብተን በምን ያህል ሰከንድ መቆየት እንዳለበት ቪዲዮ ማጫወት እንዳለበት ራሳችን የምንወስነው ሴቲንግ ነው ማለት ነው። ወደ ዋናው ራሳችን አሁን ኔም የሚለውን ወደ ራሳችን መቀየር ስንፈልግ
ምናስገባበት ከዚህ ወደ ታች ቦክስ ምትመስላለች ያቺ ኦብጀክት ምትላለች ኦብጀክት ምትለው እንነካታለን ከዚህ ኦብጀክት ውስጥ የተለያዩ ዝርዝሮች ቴክስቶች አሉ ሴቲንጎች አሉ ምናስተካክላቸው ማለት ነው እቺን ከርሰር ይዘን ወደ ታች ድራግ በመናደርግበት ሰዓት ቴክስት ሚላል ይሄን ቴክስት አንድ እንነካዋለን ከታች 3D ቴክስት ሚል ኤዲት ቦክስ ይመጣሉ ማለት ነው ከዚህ ጋር ኔም ሚለው አለ ከዚህ ዲስፕሌይ ተደረገው ማለት ነው ይሄ 3D ነው 3D ቴክስት ነው 3D ቴክስት ከሆነ ደግሞ ሁሉ ተመሳሳይ መሆን አለበት ተመሳሳይ ካልሆነ ምን ይሆናል ማለት ነው የተለያየ ዝብርቅርቅልና ለኛም ያስቸግረናል ስለዚህ 3D ከሆነ ተመሳሳይ ቴክስቱ ተመሳሳይ መሆን አለበት 3 ከሆነ ተመሳሳይ መሆን አለበት ማለት ነው ስለዚህ ኔም ሚለውን ለምሳሌ ለሳምፕል ያክል አስሜ ኢንፎቴክ ብዬ ኢንተር እለዋለሁ ከዛ በፎንት ታይፑ ምን መሆን አለበት ሚለውን ከዚህ ማስተካከል እንችላለን የተለያዩ ፎንት ታይፖች አሉ እነዚህ መርጠን የፈለግነው መርጠን ኢንተር አሁን የኛውን በመርጥ ኦኬልና ኢንተር ፖዚሽኑ ፎንት ሳይዙ ምን መሆን እንዳለበት ሃይቱ ቲክነሱን ከዚህ ጋር ማስተካከል እንችላለን ለዛሬ ግን ቴክስቱን ባሳያችሁ የተሻለ ነው ስለዚህ ኢንተር እንለዋለን ማለት ነው ኢንተራን ነው ዜን ሌላ ቴክስት አለ ይሄን በተመሳሳይ ይሄኛው ቴክስት እንዳንሳሳት ከፈለግና ይሄን ኮፒ አድርገን ከዚህኛው ቴክስት ገብተን ድራግ አድርገን ኮንትሮል+V በኪቦርዳች ኮንትሮል+V ስናደርገው ኢንተር ይላል ከዛ ኢንተር እንለዋለን ማለት ነው ኢንተር ስንለው ይሄ ይስተካከላል ማለት ነው የሰራነውን ነገር ማየት ስንፈልግ ከዚህ ላይ ፕሌይ እንለዋለን እንደዚህ መስራት እንችላለን ማለት ነው መጨረሻ ላይ ይሄን የሰራነውን ነገር እንዴት አድርገን ዳውንሎድ እናደርገው ስንል ከታች ከተዘረዘሩት ሚኑ ውስጥ ዳውንሎድ ምትል በተናለች ዳውንሎድ ሚለውን እንነካዋለን ከዚህ ቤዚክ መጀመሪያ ቤዚክ ሚለውን እነዚህን አስተካክለናል ወይ ደግሞ ከዚህ ዳውንሎድ ዩር ቪዲዮ ከሚለው ኦፕሽን ውስጥ ሞዱ ምን መሆን አለበት ሚል አለ ፋስት ሬንደር ፋስት ካደረግነው የኳሊቲ ያን ያህል ላይሆን ይችላል ስለዚህ እነዚህ ጉድ ኳሊቲ ሚል አለ ዲፔንድ ኦን ኮንዲሽን እናንተ የፈለጋችሁትን መምረጥ እንችላለን እነዚህ ዝርዝሮች ውስጥ ሚኑ ውስጥ መምረጥ ይችላል ኤክስትሪም ኳሊቲ በትስሎ ሊዘገይ ይችላል ስለዚህ ባላንስድ ለጊዜው ባላንስድ እንለዋለን ፎርማቱ ሁለት አይነት ፎርማቶች አሉ ከዚህ ኤምኬቪ እና ዌብ ሚል አለ ኤምኬቪ ሚለውን ትመርጡና ስታርት ቪዲዮ ሬንደር ያዘጋጀዋል ዳውንሎድ እንዲሆን ያዘጋጅልናል ማለት ነው ስለዚህ ሎድ ያደረገ ነው የሰከንድ እየቆጠረልን ነው ማለት ነው አንድ ደቂቃ ወይ ሁለት ደቂቃ ባልሞላ ውስጥ በጣም የሚያምር ኢንትሮ ለዩቲዩባችን የሚሆን ኢንትሮ ሰራነ ማለት ነው በጣም ደስ የሚልና ለመስራትም ቀላል የሆነ ዌብሳይት ነው ፓናዞይድ ይባላል እናንተም ተጠቀሙተኝ የዌብሳይቱን ስም ከፈለጋችሁት ከታች ዲስክሪፕሽኑ ላይ አስቀምጥላችኋለሁ ነገር ግን ለመያዝ በጣም ቀላል ነው ፓናዞይድ ብላችሁ ብጽፉት ይመጣላችኋል ማለት ነው ሶሪ ኮኔክሽን በጣም ስለሆነ ነው የዘገየው ኦኬ ለዩቲዩብ አዲስ የሆናችሁ አስሜ ኢንፎቴክ ይላል ይሄን ላይክ ሳብስክራይብ በማድረግ እንዲሁም የደወሏን ምልክት በመንካት አዳዲስ መለቃችሁን ቪዲዮዎች እንዲደርሳችሁ መንካት ትችላላችሁ ኦኬ ሊጨርስ ነው ትንሽ ሰከንዶች ነው የቀሩት ኦኬ ጨርሷል ዘን ዳውንሎድ ዩር ቪዲዮ እንለዋለን ዳውንሎድ ስንለው ስታርት ያደረገ ነው ከታች ዳውንሎድ ጨርሶልናል ሾው አልኩትኝ
ፎልደር የት ላይ ዳውንሎድ እንዳደረገ ሎኬሽኑን ማወቅ ፈልጌ ነው። ስለዚህ ዳውንሎድ ያበደ ኢንትሮ ሰርተናል።